ቃና ማስታወሻ ተርጓሚ ወሰን ሰገር ገብረ ኪዳን አዶኒስ ተራኪ ተባረክ ኢሳያስ ክፍል 3 ያና ማስታወሻ ውድኪቲ በሁድና በዛሬ ማhall አመታት ያለፉ ይመስላል። በነዚህ አጭር ቀናት ብዙ ነገሮች ሆነዋል። ልክ ዓለም በሙሉ ድብልቅልቅ ይወጣ ሰማይ ተደፋብን የሚመስለው። ግን አሁንም በህይወት አለው ኪቲ። አዎ አፓፓም ዋናው በህይወት መቆየት ነው ይላል። አዎ ኪቲ በርግጥም በህይወት አለው። ግን የትና እንዴት እንዳለው ለመጠየቅ አትሞክሪ በጭራሽ ሊገባሽ አይችልም። ስለዚህ በቀደም ማለትም ወደለት ከሳል በኋላ የሆነውን በመንገር ልጨምርልሽ። ከቀኑ 9 ሰዓት ገደማ ላይ የሆነ ሰው የግቢ በራችንን መጥራ ደወለ። እኔ ግን ዘውትር ፀሐይ በመውቀበት በረንዳችን ላይ እንደ ዘበት ጋደም ብዬ መጻፍ ያነበብኩ ነበር። ስለዚህ የመጥራው ድምጽ አልተሰማኝም ነበር። ብዙም ሳይቆይ ማርጎት በኩሽና በር በኩል ወደ እኔ በቃለች። በጣም የተደናገጠችበት ነገር እንዳለ ያስተውቀባት ነበር። አይገርምሽም አና አለችኝ የስሜቷ በድንገት መለዋወጥ እንደገባኝ ስታውቅ። ናዚዎቹ እኮ ለአባባ የጥሪ ወረቀት ላኩለት። እማማ ስለ ሁኔታው አቶ ፋንዳንን ልታናገር ሄዳለች። አቶ ፋንዳን ማለት ከአባባ ጋር በሽርክና የሚሰራና የአባባ የቅርብ ጓደኛ የሆነ ሆላንዳዊ ነው። ማርጎት የነገረችኝን ነገር በጣም አስደነገጠኝ። የጥሪ ወረቀት ምን ማለት ነው? ከኔ በቀሩላቸውም ትርጉሙን የሚያውቁት ይመስለኛል። የጥሪ ወረቀት የደረሳቸውን ሰዎች ወዴት እንደሚወስዱ ለመገመት ሞከርኩ። ስለማቆራ አጣቢዎች ብዙ ሲባል ሰምቻለሁ። ታዲያ አይናችን ያየ አባባን እነዚያ ወደ ተረገሙት ቦታ ሊወስዱት መሄዱንማ በምንም አይነት አይሄድም አለችኝ ማርቆት። ግን የማረጋጋት አይነት ይመስላል። እማማኮ ወደ አቶ ፋንዳን ሄደችው ስትል ማብራሪያዋን ቀጠለች። ወደ መደበቂያችን ቦታ በነገውለት የምንንቀሳቀስበትን ሁኔታ ለመወያየት ነው። ምክንያቱም አቶ ፋንዳንና ቤተሰቦቻቸው ከኛ ጋር እንደሚደበቁ ነው ስምምነቱ። አንድ ላይ 7 ነን ማለት ነው ካለችን በኋላ በመሃላችን ተራራ የሚያህል ጸጥታ ነገሰ። ምንም አይነት ወሬ መቀጠል አልቻልንም። ያ ካለ ስንኩላን ጊዜያዊ መቆያ ለመጎብኘት ከሄድንበት ስላልተመለሰውና ገና ጉዱን ስላልሰማነው አባባ መጨነቅና የማማን ካቱ ፍንዳን ቤት መመለስ በጉጉት መጠበቅ ብቻ። በዚህ ላይ ሙቀቱ ከውጥረቱ ጋር ተዳምሮ ቁና ቁና ያስተነፍሰን ጀመር። ጸጥታውም ይብሱን እየገዘፈ መጣ። በድንገት የበራችን መጥሪያ ደውል እንደገና ጮኸ። ሃሪ መሆን አለበት አልኩና ወደ በሩ ላመራስል ማርጎት ጄን ያሳደረገችኝና እንዳትከፍቺ አለችኝ። ወዲያው ግን እማማና አቶ ፋንዳን ከሃሪ ጋር ያወሩ ሲመጡ ሰማናቸው። እኛ ወዳለንበት ክፍል ዘለቁና በሩን ዘጉት። ከዛ በኋላ የበሩ መጥሪያ ደውል በጮኸ ቁጥር ወይኔ ወይ ማርጎት ደረጃውን በዝግታ ኖርድና በበሩ ቀዳዳ ያጮለቀን አባባ መሆኑን አለመሆኑ እናረጋግጣለን። ለሌላ ለማንም ሰው በሩን ላለመክፈት ማለት ነው። አቶ ፋንዳን እማማን ለብቻ ሊያነጋግራት ስለፈለገ እኔና ማርጎት ክፍሉን ለቀን እንድንወጣ ተደረገ። መኝታ ክፍላችን ውስጥ ብቻችንን ስንሆን ማርጎት ከጥቂት በግልጽ ከመታየባት የወጅንበር ስሜት በኋላ አንድ ምስጢር ሹካለችኝ። የጥሪ ወረቀቱ የመጣው ቀደም እንደነገረችኝ ለአባባ ሳይሆን ለራሷ ለማርጎት እንደሆነ። ይብሱን አመዴ ቡናለ። ከዚህ በፊት ተሰምቶኝ የማያውቅ አይነት የፍርሃት ስሜት በድንገት ወረረኝና ማልቀስ ጀመርኩ። ማርጎት ገና 16 አመቷ ነው። እውነት
በዚህ እድሜ ያሉ ልጃገረዶችንም ከቤተሰቦቻቸው ነጥለው ወደ ማቆራያት አብያይ ወስዳሉ ማለት ነው? ደግነቱ ፈጣሪ ይመስገን ማርጎት አትሄድም። እማማ ራሷ ይህንን ያረጋገጠችልኝ አፓፓም በቅርቡ ወደ መደበቂያ ቦታችን ስለመሄዳችን ሲነግረኝ ይህንኑ ማለቱ ነበር ማለት ነው። መደበቁን እሺ እንደበቅ፣ ግን የት ይሆን የምንሄደው? ምን ውስጥ ይሆን የምንደበቀው? ከተማ ውስጥ? ባላገር ውስጥ? ቤት ውስጥ? ዋሻ ውስጥ? መቼ? በእንዴት ያለው ሁኔታ? በእንዴት ያለ ቦታ? እነዚህ ለጊዜው ላነሳቸው ያልተፈቀዱልኝ፣ ነገር ግን ላፍታ እንኳን ከአእምሮዬ አልወጣ ያሉኝ ጥያቄዎች ነበሩ። ወዲያውኑ እኔም ማርጎትም በጣም በጣም ያስፈልጉናል የምንላቸውን ነገሮች ብቻ በየራሳችን የትምህርት ቤት ቦርሳ ውስጥ መከታተት ጀመርን። በመጀመሪያ ቦርሳዬ ውስጥ የከተትኩት ይህንን ዲያሪን ነበር። ከዚያ የጸጉር መጠቅለያዎች፣ መሐረቦች፣ መጽሐፎች፣ ማበጠሪያ፣ የቆዩ ደብተሮች ወዘተ። ብቻ ወደ መደበቂያ ቦታዬ እየሄድኩ መሆኔን እያሰብኩ እዚያ ሊያስፈልጉኝ ይችላሉ ብዬ የገመትኳቸውን ነገሮች ሁሉ በቦርሳዬ አጨኩ። 11 ሰዓት ገደማ አባባም ከሄደበት መጣ። ብዙም ሳይቆይ ሜፔ መጣችና፣ ሜፔ ማለት ሌላኛዋ የአባባ የሥራ ሸሪክ ናት። እንደ ጫማዎቹ፣ ቀሚሶች፣ ሹራቦች፣ የውስጥ ልብሶችና ስቶኪንጎችን የመሳሰሉትን ትናንሽ አልባሳት በቦርሳዋ ከታ ከያዘችልን በኋላ ማታ እንደምትመልስልን ቃል ገብታ ሄደች። ልክ እግሯ ወጣ እንዳለ ቤታችን እንደገና በጸጥታ ተዋጠ። ማናችንም እህል ብሎ ነገር መቅመስ አስጠላን። አንዳች እንግዳ ስሜት በሁላችንም ላይ ሰፍሮ ነበር። የመኝታችን ሰዓት ሲቀርብ ከወትሮ የተለየ አይነት ድካም በሰራ አካላት የተሰማኝ እናም ምንም እንኳን ባደግኩበት አልጋይ ላይ የማሳልፍባት የመጨረሻዋ ሌሊት መሆኗን ባውቅም ገና ጋደም እንዳልኩ ድብን ያለ እንቅልፍ የወሰደኝ በማግስቱ ማለዳ 11 ሰዓት ላይ እማማ ስትቀሰቅሰኝ ነበር የነቃሁት። ደግነቱ ቀኑ እንደ ትናንቱ አይሞቅም፣ እንዲያውም በስሱ እንደማካፋት ጀምሮታል። ሁላችንም በልብስ ላይ ልብስ መደራረብ ጀመርን። ምክንያቱም በልብስ የተሞላ ሻንጣ አንጠልጥሎ መታየት ለማንም አይሁድ አደገኛ ስለሆነ የተቻለንን ያህል ደራርበን በመልበስ ከልብሶቻችን ቢያንስ ጥቂቱን ወደ አዲሱ ቦታችን ለመውሰድ ነው። እየደራረብን ሳለን ለሚያየን ግን ሰሜን ዋልታ ጫፍ ወደሚገኘው የበረዶ ቦታ ለመሄድ የምንዘጋጀው ነው የምንመስለው። ይህ የተባለው ሚስጥራዊ መደበቂያችን የት ሊሆን እንደሚችል አሁንም አንዲት እንኳን ፍንጭ አላገኘሁም። ከኔ በቀር ሁላቸውም ስለ ቦታው እንደሚያውቁ ግን እርግጠኛ ነኝ። ለማንኛውም ኪቲ ከጠዋቱ አንድ ሰዓት ተኩል ላይ የእስከዛሬውን ቤታችንን በር ዘግተን ተንሰቅስቀን አልቅሻለሁ። በወቅቱ የተሰናበትኩት ፍጡር ቢኖር ሙርቲ ትንሿ ድመቴ ብቻ ናት። ግማሽ ኪሎ የሚሆን ስጋና ድመቴን አደራ የሚል ማስታወሻ ኩሽና ውስጥ አስቀምጫለሁ። ቁርስ የበላንባቸው እቃዎች በየማጠቢያ ገንዳው እንደተዝረከረኩ፣ አልጋዎቻችን ሌሊት እንዳደርንባቸው ሳይነጠፉ፣ ብቻ ሁሉ ነገር እንደተተረማመሰ ጥለን መሄዳችንን በኋላ ቤቱን ለሚያዩት ጎረቤቶቻችን ምን ትርጉም ሊሰጣቸው እንደሚችል እንጃ። እኛ ግን ይህንን ትርጉም ቢሰጥ ያን ትርጉም ቢሰጥ ደንታችን አልነበረም። እኛ የፈለግነው ከፊታችን ከተጋረጠው አደጋ መሸሽ ብቻ ነው፣ በጊዜ ማምለጥና ወደ ሚስጥራዊው ቤታችን በሰላም መድረስ ብቻ። ሌላው ሁሉ ለጊዜው የሚያሳስበን ጉዳይ አይደለም። በይ እንግዲህ ኪቲ፣ ለጊዜው ልሰናበትሽ። ስለ ዛሬው አዋዋላችን ደግሞ ነገ ቀጥልልሻለሁ። ያንቺ ዋና አርብ ሐምሌ 10 1942